Nick Academy. ሰላም ውድ የዩቲዩብ ቤተሰቦቻችን እንደምን አላችሁ? ዛሬ ያው በአዲስ ኮርስ በሳይኮሎጂ ተገናኝተናል። ያው ይህ ኮርስ ፍሬሽማን ለምትገቡ ልጆች እናንተን ለማገዝ ተብሎ የተዘጋጀ ቪዲዮ ነው። እንግዲህ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይረሳ እና ሌላም የፍሬሽማን ኮርሶች እንዲደርሳችሁ ከፈለጋችሁ የደወሏን ምልክት በመጫን ሰብስክራይብ በማድረግ አብራችሁ እንድትሆኑ እንላለን። አክቲቪቲዎች ምን አሉት እና ቀጥታ ወደ ዴፊኒሽን ኤንድ ኮንሰፕት ኦፍ ሳይኮሎጂ ወደሚለው እንሄዳለን። ሳይኮሎጂ ኢዝ ኮምፖዝድ ኦፍ ቱ ግሪክ ወርድስ ሳይኪ ኤንድ ሎጎስ። ሳይኮሎጂ የምንለው ቃል ከሁለት የግሪክ ቃሎች የመጣ ወይም ኮምፖዝድ የሆነ ነው። እነሱም ደግሞ ሳይኪ እና ሎጎስ የምንላቸው ናቸው። ሳይክ ማለት የሰው ልጅ ነፍስ፣ አይምሮ ወይም ይህ ንቁ ህሊና የምንለው ወይም ሰው ኮንሽስነስ የምንለው ነገር ነው እና ሳይክ የምንለው እንደዛ ሲሆን፣ ሎጎስ የምንለው ደግሞ ያው ባዮሎጂ ላይም ብዙ ኤሌመንተሪ ሆነን ስንማር የምናውቀው ዴፊኒሽን ነው። ሎጎስ ማለት ነው ስተዲ ኖሌጅ ኦር ሳይንስ ነው። ስለዚህ ሳይኮሎጂ የምንለው ምንድን ነው? ስለ ሶል የሚያጠና ሳይንስ ነው። ስለ ማይንድ የሚያጠና ሳይንስ ነው። ስለ ኮንሽስነስ የሚያጠና ሳይንስ ነው ኦር እውቀት ነው ማለት ነው። Thus for those ancient Greek philosophers psychology was defined as study of mind or soul። የድሮ ግሪክ ፊሎሶፈሮች ሳይኮሎጂን የሚያዩት እንደምንድን ነበር? እንደ ማይንድ ኦር ወደ የሶል ስተዲ የሚያደርግ አንድ ክፍል አድርገው ነበር የሚያዩት። ሳይንቲፊካሊ ሳይኮሎጂ ኢዝ ዲፋይንድ አስ ሳይንቲፊክ ስተዲ ኦፍ ቢሄቪየር ሜንታል ፕሮሰስ ኦፍ ቦዝ ሂውማን ቢንግ ኤንድ አዘር አኒማል። ምንድን ነው የሚለው? ሳይኮሎጂ ኢዝ ዲፋይንድ አስ ሳይንቲፊክ ስተዲ ኦፍ ቢሄቪየር ኤንድ ሜንታል ፕሮሰስ፣ ስለ ባህሪና ስለ ሜንታል ፕሮሰስን ማለት በሰዎችም ላይ በእንስሳቶችም ላይ በሌሎች እንስሳቶችም ላይ ያለውን ቢሄቪየራቸውንና ሜንታል ፕሮሰሳቸውን ስተዲ ሳይንቲፊክ በሆነ ማለት ሳይንቲፊክ ወደፊት እናያቸዋለን። ሳይንቲፊክ ስተዲ ሳይንቲፊክ ሜቶዶችን እናያለን እና ሳይንቲፊክ ስተዲ ሜቶድ እና በነዛን ተጠቅመው ወይም በዛ መንገድ ስለ ቢሄቪየር እና ስለ ሜንታል ፕሮሰስ የሚያጠና ሳይንስ ነው ኦር የእውቀት ክፍል ነው ማለት ነው። ሳይኮሎጂ ስተዲስ ቢሄቪየር። ሳይኮሎጂ ቢሄቪየርን ያጠናል ቱ ሜክ ኢንፈረንስ about what the person does in process in his or her mind ሶሪ በሰው አይምሮ ውስጥ ምን እየተሰራ እንዳለ ምን ፕሮሰስ እየሆነ እንዳለ እሱን ያጠናልና ቢሄቪየር ስንል ሁለት አይነት ቢሄቪየሮች አሉ። ኦቨርት ቢሄቪየር እና ኮቨርት ቢሄቪየር እንላቸው አሉ። ኦቨርት ቢሄቪየር የምንላቸው ምንድን ናቸው? ኦብዘርቭድ ኦር ሜዥርድ ዳይሬክትሊ ማለት እንደዚህ የሚታዩ በቃ በድርጊቶቻችን የሚታዩ ላይክ እዛ ጋር ፐርሰን ዳዝ የሚለው ሰዎች ምንድን ነው የሚያደርጉት የሚለውን ሲሆን፣ ኮቨርት ቢሄቪየር ደግሞ የምንለው ደግሞ ማይንድ ኦር ሜንታል ፕሮሰስ ቻስ ፊሊንግ አቲቲዩድ ታውት አር ስተዲድ ይላል። ኮቨርት ቢሄቪየር የምንላቸው ምን አይነት ቢሄቪየሮች ናቸው? አይምሮ ውስጥ የምናስባቸው ነገሮች ሜንታል ፕሮሰሶቻችን፣ ለምሳሌ ላይክ እንደ ስሜቶቻችን፣ አስተሳሰቦቻችን ያሉን አመለካከቶች እነሱን ሳይኮሎጂ ያጠናል ማለት ነው። unlike other behavior science psychology exclusively study individual behavior and covers wide range of behavior unlike other behavioral science ሌሎች የቢሄቪየር ሳይንሶች አሉ። እንደ ሌሎቹ ሳይኮሎጂ ምን ያደርጋል? ኢንዲቪዥዋል ቢሄቪየሮችን ያጠናል በሰፊው አድርጎ ማለት ነው። ኦኬ ቢሄቪየር ኢን ኢትስ ብሮድ ሳይንስ ኢንክሉድ ኦል ታይፕ ኦፍ ሂውማን አክቲቪቲ። ቢሄቪየር በጣም ሰፊ ነው። ብዙ አይነት የሰዎችን እንቅስቃሴዎች ወይም የሰዎችን ድርጊቶች እንትን ይላል። ለምሳሌ ሞተር አክቲቪቲስ፣ ኮግኒቲቭ አክቲቪቲ፣ ኢሞሽናል አክቲቪቲ ምናምን እንላቸዋለሁ። ያው ሞተር አክቲቪቲ የምንለው ዎኪንግ፣ ስፒኪንግ ናቸው። ኮግኒቲቭ አክቲቪቲ ደግሞ ምንላቸው? ፕሪሲቪንግ፣ ሪሜምበሪንግ፣ ቲንኪንግ፣ ሪዝኒንግ። ኢሞሽናል አክቲቪቲ ደግሞ ምንላቸው ደግሞ ፊሊንግ ሃፒ፣ ሳድ፣ አንግሪ፣ አፍሬድ ምናምንላቸው ናቸው። ቢሄቪየር ኢንቮልቭስ ሜንታል ኤንድ ኢዝ ሜንታል እና በቦዲያችንም በአይምሯችንም ኮሚት የምናደርገው ነገር ነው ማለት ነው። ሳይኮሎጂ ኢዝ ሳይንስ ኦር አን አርት። ሳይኮሎጂ አርት ነው ወይስ ሳይንስ ነው የሚል ነገር አለ። ሳይኮሎጂ ሳይንስ ነው ስንል ሳይኮሎጂስት ላይክ አናዘር ሳይንስ ዱ ኤክስፐሪመንት ኤንድ ፎሎ ሳይንቲፊክ ፕሮሲጀር ቱ አንደርስታንድ ኤንድ ሶልቭ ሂውማን ፕሮብሌም። ሳይኮሎጂስቶች ምን ያደርጋሉ? እንደ ሌሎች ሳይንሶች ኤክስፐሪመንት ያካሂዳሉ፣ ሳይንቲፊክ ፕሮሲጀሮችን ይከተላሉ። ምን ለማድረግ? የሰዎችን ችግሮችን ሶልቭ ለማድረግ ወይም ፕሮብሌሞቻቸውን ሶልቭ ለማድረግ ማለት ነው። እና ሳይኮሎጂ ደግሞ አርት ነው ስንል ሳይኮሎጂ ፎከስ ኦን አፕሊኬሽን ኦፍ ሳይንስ ቱ ፕሪቨንት ኤንድ ኮንትሮል ሂውማን ፕሮብሌም። ምንድን ነው ፎከስ ኦን አፕሊኬሽን ኦፍ ሳይንስ? የሳይንስ አፕሊኬሽኖችን ይመለከታል፣ ፎከስ ያደርጋል። ምን ለማድረግ?
የሰዎችን ፕሮብሌሞችን ኮንትሮል ለማድረግ ፕሪቨንት ለማድረግ ሜኪንግ ላይፍ ፍሮም ወርዝ ቱ ኢዚ ከከባድ ህይወትን ከከባድ ወደ ቀላል ለማምጣት ማለት ነው። ጎል ኦፍ ሳይኮሎጂ የምንላቸው አሉ። ጎልስ ኦፍ ሳይኮሎጂ የምንላቸው 4 ናቸው። ዲስክራይቢንግ፣ ኤክስፕሌኒንግ፣ ፕሪዲክቲንግ ኤንድ ኮንትሮሊንግ ናቸው። ዲስክራይቢንግ ምንለው is giving clear picture about the phenomena or telling about what something is like የሆነ ነገር ምን እንደሚመስል ክሊር የሆነ ፒክቸር መፍጠር ነው። ወይም ስለ ፌኖሜና ስለሆነ እየተነገረ ስላለው ነገር በትክክለኛ መንገድ ወይም ክሊር በሆነ መንገድ ምስልን መስጠት ነው፣ ወይም ለሰዎች ለማስረዳት መሞከር ነው። ኤክስፕሌኒንግ ደግሞ ምንለው is all about suggesting possible reason why it behavior happened or the behavior happened። ምንድነው ኤክስፕሌኒንግ ምንለው? ሰጀስት ነው የሚያደርገው፣ ፖሲብል ሪዝኖችን ያቀርባል። የተፈጠረ ስላለው ባህሪ ወይም የተፈጠረ ስላለው ሁኔታ ፖሲብል ሪዝኖችን ሰጀስት ያደርጋሉ። ፕሪዲክቲንግ ደግሞ ምንለው ደግሞ ምንድነው? ዋንስ ዊ know what happened and why it happens we can begin to speculate or predict what will happen in the future። እዚህ ፕሪዲክቲንግ ላይ በፊውቸር ምን ሀፕን ሊያደርግ እንደሚችል ፕሪዲክት እናደርጋለን በሳይኮሎጂ። የሳይኮሎጂ ጎል አንዱ ነው። አራተኛው ደግሞ ኮንትሮሊንግ ነው። this is the last but the most goal of psychology የመጨረሻውና ግን ዋነኛው የሳይኮሎጂ ከአራቱ ጎሎች ውስጥ መጨረሻው ግን ደግሞ ዋነኛው ነው። refer to helping, limiting, influencing and change the behavior ይላል ማለት ነው። historical root of psychology is a science was established by William Wundt in 1879 ሳይኮሎጂ ስታብሊሽ የሆነው እንደ ሳይንስ ስታብሊሽ የሆነው በዊሊያም ውንት በሚባል በ1879 ዓመተ ምህረት ነውና ዓመተ ምህረት ሳይሆን በግሪጎሪያን ካላንደር ነው። ያው ብዙ ሰዎች ዊሊያም ውንደት ብለው ያነባሉ። ያ ሮንግ ነው። ዊሊያም ውንት ነው የሚባለው። ዊሊያም ውንት ብላችሁ ልታነቡ ትችላላችሁ። he was the first man to establish the first psychological laboratory የመጀመሪያውን የሳይኮሎጂ ላቦራቶሪ ስታብሊሽ ያደረገው ሰው ነው ዊሊያም ውንት። psychology bigs as science of mental life and Wundt saw psychology as a study of conscious experience or understanding mental process focusing on inner sensation, feeling and thought። ዊሊያም ሳይኮሎጂ እንዴት ነው የተመለከተው? የሆነ አንድ ኮንሽስ ኤክስፒሪየንስ ነው። አንድ ሰው ወይም የሆነ አንድ ቦዲ በኮንሽስ ሆኖ ኤክስፒሪየንስ ሊያደርገው የሚችለው ነገር ነው እና አንደርስታንዲንግ ሜንታል ፕሮሰስ ሜንታል የሆነ ከአእምሮ የተገናኘ ነገር ነው ሳይኮሎጂ ብሎ ነው። እሱም ደግሞ ምንድን ነው? ይሄ ስሜታችን፣ ሀሳባችን እና ደግሞ ኢነር ሰንሴሽን ወይም የውስጥ መረዳታችን ነው ብሎ ነው ያስቀመጠው ዊሊያም። he did this through introspection, asking the person to describe what was going on his or her mind። ምንድን ነው እሱ በምን አይነት ሜተድ ነው ይሄን እንደዚህ ነገር ሊል የቻለው? ኢንትሮስፔክሽን ሜተድ የሚባለውን የሳይንቲፊክ ስተዲ ሜተድ ተጠቅሞ ነው እና ኢንትሮስፔክሽንን ተጠቅሞ ነው። በዛ ውስጥ ነው ይሄን ያወቀው። until 1920 psychology remained as the science of mental life. from 1920 to 1916 psychology redefined as the science of observable and measurable behavior by American psychologist ዋትሰን። ምንድነው የሚለው እዚህ ጋር ከ1920 እስከ 1960 ሳይኮሎጂ እንደምንድን ነበር የሚታሰበው? ኦብዘርቬብል ኦር ሜጀሬብል። ቅድም ስናይ ምን ብያቸዋለሁ? ኦብዘርቬብል ኦር ሜጀሬብል የምንላቸው ባህሪዎች ምን አይነት ባህሪዎች ናቸው? ኦቨርት ቢሄቪየር ይባላሉ። እና ሳይኮሎጂ የሚታሰብ የነበረው እንደምንድን ነው? እንደ ኦቨርት ቢሄቪየር የነበረው እና እንዲህ ብሎ ደግሞ ይህን ሀሳብ ሲያራምድ የነበረው ሰው ማን ይባላል? አሜሪካን ሳይኮሎጂስት ማን ነው? ዋትሰን ይባላል። አፍተር 1960 ሳይኮሎጂ ኮንሲደርድ ስተዲንግ ቦዝ ሜንታል ፕሮሰስ ኤንድ አውተር ቢሄቪየር። ከዛ በ1960 ሳይኮሎጂ እንዴት ምን ተብሎ መታሰብ ተጀመረ? ሳይኮሎጂ ኮቨርት እና ኦቨርት ቢሄቪየር ነው። ላይክ ሜንታል ፕሮሰስ የሚለውን ምን ላይ ነው ያየነው? እሱ ሜንታል ፕሮሰስ አሁን ከላይ ያየነው ሳይሆን ኮቨርት ቢሄቪየር ነው ሜንታል ፕሮሰስ። ኤንድ አውተር ቢሄቪየር ደግሞ ብለው ደግሞ ይሄ ላይክ ኦብዘርቫብል የሆነው ሜዠሬብል የሆነው እሱኛው ቢሄቪየር ወይም ኦቨርት ቢሄቪየር ይባላል። እሱና ከእንደዚህ አንግል እንድታዩት እንላለን። ኦኬ እንግዲህ one of the biggest issue was do we humans affected more by internal or external influence? አብዛኛው ሰዎች ማለት ትልቅ ኢሹ የነበረ በሰዓቱ ምንድን ነው ይሄ የሰው ልጅ በኢንተርናል ነው በኤክስተርናል ኢንፍሉዌንስ ነው ኢንፍሉዌንስ የሚደረገው።
ነው የሚለው ነው። ያው ኢንተርናል ኢንፍሉዌንስ የምንላቸው ኢንተርናል የምንላቸው ምንድን ናቸው? እነ የማይንድ ኮንሽስነስ የምንላቸው ወይም ደግሞ አንኮንሽስነስ፣ ሰብኮንሽስነስ የምንላቸው ነገሮች ውስጥ ራሳችን ኢንትራ የሆኑ ነገሮች ናቸው። ኤክስትራ ኢንፍሉዌንስ ደግሞ የምንለው ደግሞ ሳይኮፊዚካል ኢንቫይሮንመንት የኛ ሰውነታችንና የኛ ከሶሳይቲው ጋር ያለው ከኤንቫይሮንመንቱ ጋር ያለን ነገር እሱን ያህል ዲው ቱ ዚስ ኮንትሮቨርስ ፋንዳሜንታል ኩዌስችን አባውት ዋት ሹድ ሳይኮሎጂ ስተዲ ዌር ሬዝድ ኤንድ ስኩል ኦፍ ታውት ዌር ኢመርጅድ ስኩል ኦፍ ታውት የሚባለው ነገር የመጣበት ጊዜ ነው እና እዚህ ጋር ምናሉ ኤርሊ ስኩል ኦፍ ሳይኮሎጂም ስኩል ኦፍ ታውት የምንላቸው ከዚህ በታች ይዘረዘራሉ። ብዙ አይነት የዛዛት ስለ ሳይኮሎጂ አመለካከት የነበራቸው ፍልስፍና የነበራቸው ሰዎች ነበሩ። ከነዛ ውስጥ የመጀመሪያው ስትራክቸራሊዝም የምንለው የስኩል ኦፍ ታውት አይነት ነው። ሳይኮሎጂ ስትራክቸራሊዝም የምንለው ምንድን ነው? ሳይኮሎጂ ስተዲ አባውት ስትራክቸር ኤንድ ኤለመንት ኦፍ ዘ ማይንድ። ምን ይላል? ስትራክቸር ነው። በቃ ስለ ማይንድ ስትራክቸር ነው ሳይኮሎጂ የሚያጠናው ይላል። ስለ ማይንድ ኤለመንቶቹ ምንድን ናቸው? የሰው ምንድን ነው? ሳይኮሎጂ በቃ ስለኛ የሰው ልጅ አይምሮ ወይም ስለ ሰው ማይንድ ስትራክቸር ነው የሚያጠናው። ፋውንደድ ባይ ዊሊያም ውንት ፋውንደር ኦፍ ሞደርን ሳይኮሎጂ። ቅድም ስናይ ዊሊያም ውንትን ምን ብለን አይተነዋል? ፋዘር ኦፍ ሳይኮሎጂ ብለን አይተነው ነበር። እና ይህ ሰውዬ ምንድነው ለየዚኛው ስትራክቸራሊዝም የሚለው ሀሳብ መስራች ነው። እና ይህ ሰው ሳይኮሎጂ አዘ ስተዲ ኦፍ ኮንሽስ ኤክስፒሪየንስ፣ ሳይኮሎጂ እንደምንድን ያየው? እንደ ኮንሽስ ኤክስፒሪየንስ ነው። ማለት የሰው በቃ ንቃተ ህሊናው ስትራክቸሩ ምን ይመስላል የሚለውን ያያል ማለት ነው። ያው ቅድም እንዳልነው የብዙ ቅድም ካየነው ጋር ይመሳሰላል። ሂዲዲዘውስ ስሩ ኢንትሮስፔክሽን እና ሜተድ ምናምን የሚለው። ሁለተኛው ደግሞ ምንድነው? ፈንክሽናሊዝም ነው። ፈንክሽናሊዝምን ደግሞ የጀመረው ወይም ፒኖርድ ያደረገው ማነው? ዊሊያም ጄምስ ይባላል። ሳይኮሎጂ ስተዲስ አባውት ዘ ፈንክሽን ኦፍ ዘ ማይንድ። እዚህ ጋር ደግሞ ምንድነው የሚለው? ከቀደሙ ከስትራክቸራሊዝም የሚለየው ምንድነው? ማይንዳችን እንዴት ነው ፈንክሽን የሚያደርገው ነው የሚለውን ነው የሚያየው። ፈንክሽናሊዝም ማይንዳችን እንዴት ፈንክሽን ያደርጋል። ሃው ዘ ማይንድ አለው ፒፕል ቱ ፈንክሽን ኢን ሪል ወርልድ ሂውማን ፒፕል ወርክ ፕሌይ አዳፕት ቱ ዜር ሰራውንዲንግ። እንዴት ሰዎች ስራ ይሰራሉ፣ እንዴት ይጫወታሉ፣ እንዴት ከሰዎች ጋር ወይም ከኤንቫይሮንመንታቸው ጋር አዳፕት አድርገው ይኖራሉ የሚለውን ያያል ማለት ነው ፈንክሽናሊዝም የሚለው። ሌላው ደግሞ ገስታልት ኦር ጀስታልት ሳይኮሎጂ የሚባል አለ። ያው እንደፈለጋችሁ ፕሮናውንስ አድርጉት። እሱን ብዙ ሹር አይደለሁም እንዴት ፕሮናውንስ እንደሚደረግ። ሶስተኛው ምንድነው ግን ገስታልት ኦር ጀስታልት ሳይኮሎጂ በማን ነው መያዝ ያለባችሁ? በቃ እዚህ ጋር ፋውንደሮቹ ማን እንደሆኑ ነው መያዝ ያለባችሁ። እዚህ ጋር ማን ነው? ማክስ ኦልዚመር ይባላል። ማክስ ኦልዚመር ስተዲ ሴንሴሽን ኤንድ ፐርሰፕሽን። ምንድነው ስተዲ ያደረገው? እዚህ ጋር ምን የሚባል ሀሳብ መጥቷል? ሴንሴሽን እና ፐርሰፕሽን የሚባል ነገር መጥቷል። ገስታልት ማለት ራሷ ወይም ጀስታልት ምንላት ቃሏ ፍሬዟ ምንድነው? ዲፊኒሽኗ ጉድ ፊገር ማለት ነው። ጉድ ፊገር ደግሞ ከመን ጋር ይገናኛል? ከሴንሴሽን ጋር፣ ከፐርሰፕት ከማድረግ ጋር፣ ሴንስ ከማድረግ ጋር ይገናኛልና ምንድነው ጀስታልት ማለት? ጉድ ፊገር ሳይኮሎጂ ወይም በቃ ከምልከታችን ጋር የተገናኘ ነገር ነው። ሳይኮሎጂ ሹድ ስተዲ አባውት ዘ ወርልድ ዘ ሆል ማይንድ። ማለት እዚህ ጋር ሌላ ልትይዞት የሚገባው ሀሳብ ምንድነው? ሳይኮሎጂ ሆል ማይንድ ነው። በገስታልት በዚህ ፐርስፔክቲቭ ስታዩት ሳይኮሎጂ ምንድን ነው? ስለ ማይንድ ሆል ፓርት የሚያይ ነው። ስለ ስትራክቸሩ፣ ስለ ፈንክሽኑ የሚያይ በቃ በአጠቃላይ የሚያይ ነው። እና ያው ከታች ለርኒንግ ምንድን ነው? ስለ ፐርሰፕሽን ከላይ ያወራል። ከዛ ለርኒንግ፣ ሚሞሪ፣ ታውት፣ ፕሮሰስ ኤንድ ፕሮብሌም ሶልቪንግ እያለ ይቀጥላል ማለት ነው። ሂውማን ቢንግ ኤንድ አዘር አኒማልስ ፕሪሲቭ ዘ ኤክስተርናል ወርልድ አስ ኦርጋናይዝድ ፓተርን ኖት አስ ኢንዲቪዥዋል ሴንሴሽን። የሰዎች ልጆች ወይም ሌሎች እንስሶችም ይህንን ኤክስተርናል ወርልድ እንዴት ነው? እንደ ኦርጋናይዝድ ፓተርን ነው የሚያዩት። እንደዚህ በቃ እንደ ሆል ነው የሚያዩት ነው የሚለው። በቃ ገስታልት እንደ ሆል ነው የሚያዩት እንጂ እንደ ኢንዲቪዥዋል አያዩትም። ኢንዲቪዥዋሊ ሴንስ አያደርጉትም ነው። እና ዘ ሞቶ ኦፍ ገስታልት ሳይኮሎጂስት ኢዝ ወይም የነሱ ብለው የሚያወሩት የነሱ አስተሳሰብ ምንድን ነው? ዘ ሆል ኢዝ ግሬተር ዛን ዘ ሰም ኦፍ ኢት ፓርትስ። ምንድነው የሚሉት? ይችላል እያንዳንዱ ኢንዲቪዥዋል አይደለም ነው፣ ሆሉ ይበልጣል ነው የሚሉት። ለምሳሌ አንድ ሲደመር አንድ የሶስት አንድ ቁጥሮች ድምር 3 ነው አይደል? እነሱም ምን ይላሉ? 3 ቁጥር ነው የሚበልጠው። እነዚህ አንድ ብለን የደመርናቸው ነገሮች ከነሱ ሰማቸው ይበልጣል ብለው ነው የሚያስቡት። ሌላው አራተኛው ቢሄቪየሪዝም ይባላሉ እና ፋውንድድ የሆነው ማነው? በዋትሰን ነው። ቢሊቭድ ዛት ሳይኮሎጂ ሹድ ስተዲ ኖት ሰብጀክቲቭ ቢሄቪየር ራዘር ዛን ኦብዘርቬብል ኤንድ ሜዥረብል ቢሄቪየር ነው። ሳይኮሎጂ ምን እዚህ ጋር በቢሄቪየሪዝም ነው ሳይኮሎጂ እንትን አይደለም። ይሄ ሰብጀክቲቭ ቢሄቪየር አይደለም፣ የአንድ ሰው ብቻ አይደለም ማለት በቃ ኖ ሰብጀክቲቭ ቢሄቪየር ራዘር ዛን ኦብዘርቨብል ነው፣ የሚታይ ነው፣ ሜዥረብል የሆነ ቅድም ምን ያልነው ኮቨርት ቢሄቪየር ብለን ያወራ ነው ማለት ነው። ዘ ቢሄቪየሪስት
also stressed like ስማቸውንም ከተመለከታችሁ behaviorism ነው የሚለውና the behaviorist also stressed the importance of the environment in shaped and individuals behavior ይላል። ሌላው ሳይኮአናላይሲስ ምንላቸው አሉ። ሳይኮአናላይሲስ ማለት ያው ወደ ሞደርኑ እየመጣ ያለ የሳይኮሎጂ ፐርስፔክቲቭ ነው። ሲግመንድ ፍሮይድ ይባላል ፋውንደሩ የዚህ ስኩል ኦፍ ታውት መስራች ወይም ደግሞ ፋውንደር ኦፍ ስኩል ኦፍ ታውት ምንለው የዛ መስራች ነው። ሳይኮሎጂ ስተዲ አባውት ዘ ኮምፖነንት ኦፍ ዘ አንኮንሽስ ፓርት ኦፍ ሂውማን ማይንድ። እዚህ ጋር አዲስ ሀሳብ መጥቷል። ምንድን ነው? ቅድም ወደዛ ካሉት ጋር ስትመለከቱ ስለ ኮንሽስነስ፣ ስለ ስትራክቸር፣ ስለ ፈንክሽኑ፣ ስለ ሰው ልጅ፣ ስለ ሆል ፓርት ምናምን የሚሉ ነገሮች ነው ያየነው እና እዚህ ጋር ሳይኮአናላይሲስ ጋር ሲመጣ ምንድን ነው ሳይኮሎጂ አንኮንሽስ ፓርት አለው። የአንኮንሽስ የሆኑ ስተዲ አባውት ኮምፖነንት ኦፍ ዘ አንኮንሽስ ፓርት ኦፍ ሂውማን ማይንድ ነው። ስለ ሰው ልጅ ንቁ ያልሆነው ህሊናው ወይም ደግሞ አንኮንሽስ የምንለው ስለዛ የሚያጠና ነው ብሎ ያስባል ማለት ነው። ቢሊቭድ ዛት ቢሄቪየር ኢዝ ዲተርማይንድ ባይ ፓወርፉል ኢነር ፎርስ። ምንድነው እዚህ ጋር ምን ይላል? ቢሊቭድ ዛት ቢሄቪየር ኢዝ ዲተርማይንድ ባይ ፓወርፉል ኢነር ፎርስ። የሰው ልጅ ወይም ባህሪ የሚባለው ነገር የሚወሰነው ዲተርማይንድ የሚሆነው ውስጥ ባለው በውስጠኛ በማንፈቅድለት ውስጣችን ያለው የራሳችን በውስጣችን ባለው ኃይል ነው። ውስጣዊ ኃይላችን ቢሄቪየራችንን ይወስነዋል ይላልና assumed that people repress some of their behavior which in turn cause personal disturbance ይላል። ብዙ ከባድ ነገር የለውም። እዚች ጋር የሚደጋገም ሀሳብ ነው። ከዛ እዚች ጋር ምን ይላል? ሞደርን ፐርስፔክቲቭ ኦፍ ሳይኮሎጂ። የቅድሞቹ ምንድን ነው ብለን የጀመርነው ብታስታውሱ ከሆነ እዚህ ጋር ምን ይላል? early school of psychology ይላል። early ወይም ኦልድ ነው ላይክ ይሄ። ከዛ አሁን ደግሞ ምናያለን ሞደርን ፐርስፔክቲቭ ኦፍ ሳይኮሎጂ የሚለውን እንመለከታለን። ሞደርን ፐርስፔክቲቭ ኦፍ ሳይኮሎጂ የሚለውን አይ ቲንክ ወደ 8 አካባቢ ሞደርን ስኩል ኦፍ ሞደርን ፐርስፔክቲቭ ኦፍ ሳይኮሎጂ አሉ። የመጀመሪያው ባዮሎጂካል ፐርስፔክቲቭ ነው። ሁለተኛው ኮግኒቲቭ እያለ ይቀጥላሉ እና አሁን አንድ ባንድ እንመልከታቸው። ባዮሎጂካል ፐርስፔክቲቭ ምንለው ሪሌት ቢሄቪየር ቱ ፈንክሽን ኦፍ ዘ ቦዲ ሰች አስ አክቲቪቲ ኦፍ ዜር ነርቨስ ኦር ግላንደር ሲስተም። ምንድነው? ቢሄቪየር ኦፍ ፈንክሽን ኦፍ የር ቦዲ በአክቲቪቲዎቻችን ነው የሚወሰነው ነው። በቃ ባጭሩ ምንድነው? ነርቨስ ኤንድ ግላንደር ልክ ያስታውቃል። አሁን ባዮሎጂካል ፐርስፔክቲቭ ሲል ስለምን እንደሚያወራው ስለ ግላንድ ስለ ነርቭ ነው የሚያወራው። ከዛ ቀጣይ ደግሞ ምንድነው? ኮግኒቲቭ ፐርስፔክቲቭ we perceive the world around us and process information directly. Difference in the way we perceive and process information may lead to difference in behavior ይላል። ሶስተኛው ደግሞ ሶሻል ፐርስፔክቲቭ ነው። ሞጁል ላይ የሌሉ ነገሮች በእርግጥ ትንሽ ተጨማምረዋል። ያው እንግዲህ ጅማ ዩኒቨርሲቲ ያላችሁ ተማሪዎች በዚህ መሰረት ብታነቡ እየመክራለሁ። ያው ሌላም ዩኒቨርሲቲ ያላችሁ ለዩኒቨርሲቲዎቻችሁ ሞጁል ከዛ ጋር ሪሌት አድርጋችሁ እንድታነቡ። ያው ይህም ብቻ አንብባችሁ ፈተና ተቀመጡ አንልም፣ በደንብ ሪፈር ልታደርጉ ይገባል። እና ያው ይሄ ትንሽ ቢያንስ ለማንበብ እንኳን እንድትጀምሩ ነው አሁን እንዲሆናችሁ ነው። እና ሶስተኛው ወደ ትምህርቱ ስንመለስ ሶስተኛው ምንድነው? ሶሻል ፐርስፔክቲቭ ነው። እና ሶሻል ፐርስፔክቲቭ ደግሞ ኢንተራክሽን ቢትዊን አመንግ ፒፕል ኢንፍሉዌንስ ማይንድ ኤንድ ቢሄቪየር። ይሄ በሶሻል ፐርስፔክቲቭ የምንለው ከሰዎች ጋር ያለን ኢንተራክሽንን ማይንዳችን ሰዎች እኛን ኢንፍሉዌንስ ያደርጉናል። ይህ ቢሄቪየራችንን ኢንፍሉዌንስ ወይም የሜንታሊቲያችንን ኢንፍሉዌንስ ያደርጉታል ብሎ ነው የሚያወራው ይሄኛው ፐርስፔክቲቭ። አራተኛው ፐርስፔክቲቭ ዴቨሎፕመንታል ፐርስፔክቲቭ ይባላል። ዴቨሎፕመንታል ፐርስፔክቲቭ ነው ቢሄቪየር ኢዝ ቼንጅድ አስ ፐርሰን ግሮ ኦልደር ኦር ማቹር። ሰዎች የዴቨሎፕመንታል ፐርስፔክቲቭ ነው ቢሄቪየራችን በእድሜ ውስጥ ነው። በቃ ቼንጅ በዲዩ ቱ ኤጅ ነው። ቢሄቪየር በእድሜ ውስጥ የሚቀየር ነገር ነው ብሎ ያወራል ማለት ነው። አምስተኛው ደግሞ ሂውማኒስቲክ ፐርስፔክቲቭ የሚለው አለ። ሂውማን ቢንግ ሃቭ ፍሪ ዊል። በቃ ሂውማኖች ወይም ደግሞ የሰው ልጆች ነጻ ፈቃድ አላቸው። ዘይ አር ናት አንደር ዘ ኮንትሮል ኦፍ ቦዝ ኢንተርናል ኤንድ ኤክስተርናል ፋክተር። በውጭ ማለት ውስጣቸውን ባለው ኢነር ፎርስም ሆነ በኤክስተርናል በምናምን እንትን የሚባል ነገር አይደለም። ማለት ኮንትሮል ሊደረጉ አይችሉም። እነሱ የሰው ልጅ ምን አለው? ነጻ ፈቃድ አለው ብለው የሚያስቡ ናቸው። ስድስተኛው ደግሞ ምንድነው? ሳይኮአናሊቲክ ፐርስፔክቲቭ ነው። ሳይኮአናሊቲክ ፐርስፔክቲቭን ስንመለከት ፎከስ ኦን ዘ ሮል ኦፍ ፊሊንግ ኤንድ ኢምፐልስ ዊች አር አንኮንሽስ። ስሜታችንን ኢምፐልሳችን ምንድነው? ዊች አር አንኮንሽስ ነው። በቃ ቅድሜ ከሳይኮአናሊቲክ ጋር ይቀራረባል። ፋውንደሩ ራሱ የዚህም ሲግመንድ ፍሮይድ ነው። እና በቃ ሳይኮአናሊቲክ እና ሳይኮ ማለት የነበሩበት የእድሜ ወይም ደግሞ የነበሩበት ኤጅ ነው ወይም ደግሞ ፔሪድ ነው እንጂ የሚለያየው ላይክ አንድ አይነት ማለት ትችላላችሁ።
7ኛው ቢሄቪየሪዝም ነው። ኦል ቢሄቪየር ኢዝ ለርንድ። ይሄ ደግሞ የሚሉት በቃ የሰው ልጅ ሲወለድ ከቢሄቪየር ጋር አይወለድም፣ የምንማረው ነው። ቢሄቪየር የሚባለው ነገር የምንማረው ነገር ነው ብሎ ነው የሚያወሩት። ይሄው ሶሾ ካልቸራል ፐርስፔክቲቭ ነው። ኢት ፎከስ ኦን ዘ ሶሻል ኤንድ ካልቸር ፋክተር ዛት አፌክት ሂውማን ቢሄቪየር። ይሄ ደግሞ ምንድነው የማህበረሰቡና ባህላችን የሰውን ባህሪ አፌክት ያደርጋል ወይ ነው በቃ ባጭሩ። እዚህ ጋር አንድ ኤግዛምፕል አለ። አስ ፊሽ ካንት ሊቭ ዊዛውት ዋተር ሂውማን ቢሄቪየር ካንት ዊዝ አንደርስቱድ ዊዛውት። አብራችሁን ስለነበራችሁ እናመሰግናለን። የነበራችሁት ከሚክ አካዳሚ ጋር ነው። እንግዲህ ቀጣይ ደግሞ በዚሁ በቻፕተር 2 ሳይኮሎጂ እንገናኛለን። መልካም ጊዜ፣ መልካም ንባብ። ቴንኪው